ቅዱሳን ፈጽሞ አንድ ጊዜ ስለተሰጠች ሃይማኖት እንጋደል እስከ ሞት እንጋደል ቅዱሳኑን ምንሰብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 12 በዚች ቀን የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል ወደ ራእይታዊ ወደ ሶምሶን ተልኮ ኃይልን ሰጥቶት ጠላቶቹን ድል እንዲያደርግ የተራዳበት መታሰቢያ ነው። ተጋዳይ የሆነ የከበረ አባት አባ ገላሲዮስ አረፈ። ታላቁ አባት አቡነ ሰርጸ ጴጥሮስም አረፉ። እኒህ ሁለት አባቶች የእረፍት በዓላቸው ታስቦ ይውላል። የመላእክት አለቃ ቅዱስ ሚካኤል የካቲት 12 በዚች ቀን የመላእክት አለቃ የከበረ መልአክ ሚካኤል ወደ ራእይታዊ ወደ ሶምሶን ተልኮ ኃይልን ሰጥቶት ጠላቶቹን ድል እንዲያደርግ የተራዳበት መታሰቢያው ነው። ሰላም ጤና ይስጥልን። ውድ የተከበራችሁና የተወደዳችሁ የግስቲው መርሐ ግብር ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለተራዳዊው መልአክ ለቅዱስ ሚካኤል ወርሃዊ በዓል መታሰቢያ በሰላም በጤና ጠብቆ አደረሳችሁ አደረሰን። መልካም ጊዜ መልካም ቆይታ ይሁንላችሁ። ግዕዝ ቲዩብ ለቻናላችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝናችሁ ወደ ዛሬው መርሐ ግብር አለፍን። መልካም ቆይታ ይሁንላችሁ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዚህች ዕለት የከበረ ሚካኤልን እግዚአብሔር ወደ ራእይታዊው ወደ ሶምሶን ላከው። የፍልስጤም ሰዎች ሊገድሉት በጠላትነት በተነሱበት ጊዜ ድል እስካደረጋቸውና እስከገደላቸው ድረስ ረዳው። ኃይልንም ሰጥቶ በአህያ መንጋጋ ከእርሳቸው 1000 ሰዎችን ገደለ። ተጠምቶም ለሞት በተቃረበ ጊዜ የመላእክት አለቃ ሚካኤል ተገለጠለትና አጸናው። እግዚአብሔር ከአህያ መንጋጋ አጥንት ውሃ አፈለቀለትና ጠጥቶ ዳነ። ዳግመኛም ከሚስቱ ጋር ተስማምተው ዓይኖቹን አሳወሩ፣ የራሱንም ጠጉር ላጩ፣ አሰሩትም። ከዚህም በኋላ ለጣዖቶቻቸው በዓልን ባዘጋጁ ጊዜ ሶምሶንን ወደ ጣዖቶቻቸው ቤት ወሰዱት። በዚያም 3000 ያህል ሰዎች ተሰብስበው ነበር። የከበረ ሚካኤልም ተገለጠለትና ኃይልን መላው። የዚያንም ቤት ምሰሱን ነቀላቸው። ቤቱም በላያቸው ወድቆ ከእርሱ ጋር ሁሉንም ገደላቸው። በዚህች ቀንም ተጋዳይ የሆነ የከበረ አባት አባ ገላሲዮስ አረፈ። የዚህ ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምዕመናን ናቸው። ጥበብንና የቤተ ክርስቲያንን ትምህርት አስተማሩትና ዲቁና ተሾመ። ከታናሽነቱም ጀምሮ ይህን ዓለም ንቆ ተወ። የክብር ባለቤት የሆነ የክርስቶስንም ቀንበር በመሸከም በምንኩስና ሆኖ በትጋት እየጾመ እየጸለየና እየሰገደ ታላቅ ተጋድሎን ተጋደለ። እግዚአብሔርም መርጦት በአስቄጥስ ገዳም ባሉ መነኮሳት ላይ ቅስና ተሾመ። ተጋድሎውንና አገልግሎቱን እየፈጸመ ሳለ ለአባ ጳኩሚስ እንደተገለጠ የእግዚአብሔር መልአክ ተገለጠለትና መነኮሳትን ሰብስቦ ፈሪሃ እግዚአብሔርን የምንኩስናንም ሕግ ያስተምራቸው ዘንድ አዘዘው። በዚያም ጊዜ ብዙዎች መነኮሳትን ሰበሰበ። መንፈሳዊ የሆነ የአንድነት ማኅበራዊ ኑሮንም ሰራላቸው። እርሱ በመካከላቸው እንደ መምህር አልሆነም፣ ከእርሳቸው እንደሚያንስ አገልጋይ እንጂ። ይህም አባት የዚህን ዓለም ጥሪ ሁሉ ንቆ የተወ ሆነ። እጅግም የዋህና ቸር ሆነ። ከብሉይና ከአዲስ መጻሕፍቶችም የተሰበሰበ አንድ ታላቅ መጽሐፍን አጻፈ። ለማጻፊያውም ዋጋ 18 የወርቅ ዲናር አወጣ። ከእርሱ ሊጠቀሙ በሚፈልጉ ጊዜ መነኮሳቱ እንዲያነቡት በቤተ ክርስቲያን ውስጥ በአትሮኑስ ላይ አኖረው። አንድ መጻተኛ ሰውም አረጋዊ አባ ገላሲዮስን ሊጎበኝ በገባ ጊዜ
ያንን መጽሐፍ አየውና አማረው። በጭልታም ከዚያ ሰርቆ ወጣ። ወደ ከተማ ውስጥም በገባ ጊዜ ሊሸጠው ወደደ። አንድ ሰውም ዋጋው ምን ያህል ነው አለው። እርሱም 17 የወርቅ ዲናር ስጠኝ አለው። ያ የሚገዛውም ሰው ያልከውን እሰጥሃለሁ፣ ነገር ግን ለወዳጅስ ካሳየው ታገሰኝ አለው። ያሳየውም ዘንድ ሰጠው። የሚገዛው ሰው ግን ወደ አባ ገላስዮስ ወሰደውና ተመልከትልኝ፣ መልካም ከሆነ እገዛዋለሁ አለው። አባ ገላስዮስም ያመጣውን ሰው ከአንተ ምን ያህል ፈለገ አለው። 17 የወርቅ ዲናር አለው። ቅዱስ ገላስዮስም መጽሐፉ መልካም ነው፣ ዋጋውም ቀላል ነው፣ ግዛው ብሎ መለሰለት። ወደ ሌባውም በተመለሰ ጊዜ አባ ገላስዮስ የነገረውን ሰውሮ ለአባ ገላስዮስ አሳየሁት፣ እርሱም ዋጋው በዝቷል አለኝ አለው። ሌባውም ያ ሽማግሌ ሌላ የተናገረህ ነገር የለምን አለው። አሁን የለም አለው። ሌባውም እንግዲህ እኔ አልሸጠውም ብሎ ወደ አባ ገላስዮስ ሂዶ ከእግሩ በታች ወድቆ ለመነው። ሰይጣን አስቶኛልና ይቅር በለኝ፣ መጽሐፍህንም ውሰድ አለው። የከበረ ገላስዮስም እኔ መጽሐፉን መውሰድ አልሻም አለው። ሌባውም በፊቱ እያለቀሰና እየሰገደ ብዙ ለመነው። በብዙ ድካምም መጽሐፉን ተቀበለው። ማንም ያወቀ የለም። እግዚአብሔርም ትንቢት የመናገርን ሀብት ሰጥቶት ድንቅ ታምራቶችን አደረገ። በአንዲትም ዕለት ለገዳሙ መነኮሳት አሳ መጡ። ባለወጡ አሳውን አብስሎ በቤት ውስጥ አኑሮ አንዱን ብላቴና ጠባቂ አድርጎ ወደ ሥራው ሄደ። ብላቴናውም እዚያ አሳ በላ። ባለወጡ በመጣ ጊዜ ተበልቶ አገኘውና በብላቴናው ላይ ተቆጥቶ አረጋውያን አባቶች ሳይባርኩት እንዴት ደፍረህ በላህ አለው። የቁጣ መንፈስም በልቡ አደረና ብላቴናውን ረገጠው፣ ወዲያውኑ ሞተ። እንደ ሞተም አይቶ ደነገጠ፣ ታላቅ ፍርሃትንም ፈራ። ሂዶ ለአባ ገላስዮስ የሆነውን ሁሉ ነገረው። እርሱም ወስደህ ከቤተ መቅደሱ ፊት አስተኛው አለው። ሰውየውም እንዳዘዘው አደረገ። ወደ ማታ ጊዜም አረጋውያን መነኮሳት በቤተ ክርስቲያን ውስጥ ተሰብስበው የማታውን ጸሎት አድርሰው ወጡ። አረጋዊው አባ ገላስዮስም በወጣ ጊዜ የሞተው ብላቴና ተነስቶ በኋላው ተከተለው። ከመነኮሳትም ማንም አላወቀም። እርሱም የገደለውን ባለወጥ ለማንም እንዳይናገር አዘዘው። የተመሰገነ አባ ገላስዮስም ያማረ ትሩፋቱንና ተጋድሎን ፈጽሞ አድርሶ እግዚአብሔርንም አገልግሎ ይህንንም በጎ መታሰቢያ ትቶ ከዚህ ዓለም ከኃላፊው ዓለም የሚለይበት ቀን ሲደርስ በሰላም አረፈ። ዳግመኛም በዚህች ዕለት ታላቁ አባት አቡነ ሰርጸ ጴጥሮስ አረፉ። የትውልድ አገራቸው ሸዋ ደብረ ጽላልሽ ሲሆን በሕፃንነታቸው ወደ ወሎ ሄደው ሐይቅ እስጢፋኖስ ገብተው ብዙ ተጋድለዋል። ከተጋድሏቸውም በኋላ በአቡነ ኢየሱስ ሙዓጅ መነኮሱ። በገዳሙ ብዙ ካገለገሉ በኋላ በመልአክ ትእዛዝ ወደ ጎጃም ሲሄዱ አባይን የተሻገሩት አጽፋቸውን አንጥፈው እርሱን እንደ ጀልባ ተጠቅመው ነው። ጻድቁ ታላቋን ተድባበ ማርያምን ለ41 ዓመታት አጥነዋል። የንጉሡ ልጅ ሞቶ ሊቀብሩት ሲወስዱት የአቡነ ሰርጸ ጴጥሮስ ጥላቸው ቢያርፍበት ከሞት አፈፍ ብሎ ተነስቶ ድኖ አምላክ አቡነ ሰርጸ ጴጥሮስ ብሎ ፈጣሪውን አመስግኗል። ጻድቁ ሲያርፉም መቋሚያቸው አፍ አውጥታ ተናግራለች። ርዕደተ መቃብራቸው ሲፈጸምም እንባ አፍስሳ አልቅሳላቸዋለች። ይህች ተአምረኛ መቋሚያቸው ዛሬም ጎጃም ውስጥ መካነ መቃብራቸው ባለበት በደብረ ወርቅ ገዳም ትገኛለች። ጻድቁ ደብረ ወርቅ ገዳምን እንደ መሶብ አንስተው አስባርከዋታል። አቡነ ሰርጸ ጴጥሮስ የካቲት 12 ቀን ያረፉ ሲሆን አጽማቸውም በታላቋ ደብረ ወርቅ ይገኛል። ከሰማይ የወረደላቸው የወርቅ መስቀላቸውም በዚያው ይገኛል። ጸበላቸው እጅግ ፈዋሽና ኃይለኛ ከመሆኑም በላይ በሰውነት ውስጥ የሚገኝ በሽታንና አጋንንትን የሚያስወጣበት መንገድ ለየት ያለ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ምንጭ ስንክሳር ዘወርኀ የካቲትና ከገድላት አንደበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። በበረሃው በሐሩሩ በሚያስፈራው በባህሩ እስራኤልን የታደገ
በክንፎቹ የጋረደው ሚካኤል ነው። ሚካኤል ነው ከአለቱ ውሃ፣ ሚካኤል ነው እርቶ ያጠጣኝ፣ በመንገዴ ሁሉ የቀደመልኝ፣ ረዳቴ እርሱ ነው ፈጥኖ ያነሳኝ።
ለቅዱሳን ፈጽሞ አንድ ጊዜ ስለተሰጠች ሃይማኖት እንጋደል እስከ ሞት እንጋደል ቅዱሳኑንም እንምሰ ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረድር። ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጥ ያፈሰሰ። ይበራል በክንፎ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በበረሃው በሐሩሩ በሚያስፈራው በባህሩ እስራኤልን የታደገ በክንፎቹ የጋረደው ሚካኤል ነው። ሚካኤል ነው ከአለቱ ውሃ ሚካኤል ነው እርቱ ያጠጣኝ በመንገዴ ሁሉ የቀደመልኝ ረዳቴ እርሱ ነው ፈጥኖ ያነሳኝ። በበረሃው በሐሩሩ በሚያስፈራው በባህሩ እስራኤልን የታደገው በክንፎቹ የጋረደው ሚካኤል ለቅዱሳን ፈጽሞ አንድ ጊዜ ስለተሰጠች ሃይማኖት እንጋደል እስከ ሞት እንጋደል ሰማዕታትን እንምሰል።